ሰላም ሰላም፣ እንዴት ናችሁ ተማሪዎች? በዚህኛው ክፍለ ጊዜያችን ስለ አልኪን እና አልካይን እናያለን። ኦርጋኒክ ኮምፓውንዶችን ለሶስት ከፍለን አይተናል። ሃይድሮካርቦኖችን በፋንክሽናል ግሩፓቸው ላይ ተመስርተን፣ አንደኛ አልኬን፣ ሁለተኛ አልኪን፣ ሶስተኛ አልካይን። አልኬኒን አይተናል። ሁለተኛ የምናየው አልኪን ነው። አልኪን የአልኪን ጄነራል ፎርሙላ CnH2n እና የካርበን መጠን ከሁለት ነው የሚጀምረው። አልኬን ሲሆን ከአንድ አልኪን ሲሆን ሁለት ነው ማለት ነው። አሁን አልኬን ሲሆን እዚህ ጋር ፕላስ ቱ ነበረው። አልኪኖች ከአልኬን የምንለዩበት በሁለት ሃይድሮጂን ነው። እዚህ ጋር አልኬን ሲሆን ጄነራል ፎርሙላ CnH2n ፕላስ ቱ ነበረ ሊያየ ነው። ኤን ደግሞ የካርበን መጠን ከአንድ ነው የሚጀምረው። ወደ አልኪን ስንመጣ ፎርሙላው ተመሳሳይ ሆኖ እዚህ ፕላስ ቱ የምንላት አትኖርም ማለት ነው። አልኬኖቹ ከአልኪኖች በሁለት ሃይድሮጂን ከፍ ይላሉ፣ አልኪኖች ደግሞ በሁለት ሃይድሮጂን ዝቅ ይላሉ ማለት ነው። የካርበን ከሁለት ነው የሚጀምረው ማለት ነው አልኪን ሲሆን። እስቲ ትንሹን አልኪን እኔ ካርበን ነምበር ሁለት ሲሆን ሃይድሮጂን ስንት ይሆናል? ሁለት ጊዜ ሁለት አራት ይሆን። ካርበን ሁለት ሆነ ማለት ሃይድሮጂን አራት። ሶስት ሲሆን ካርበን እዚህ ጋር ሶስት ቢሆን ሁለት ጊዜ ሶስት ስድስት ይሆናል ማለት ነው። ካርበን ነምበር ሁለት ሲሆን በኤን ቦታ ሁለት ማስቀመጥ ነው ማለት ኤን የካርበን መጠን ነው የምነግረን። እዚህ C2H4 ይሆናል። ካርበን ነምበር ሶስት ሲሆን በኤን ቦታ ሶስት አስገብተን C3H2×3 ማለት ስድስት ነው። ሁለት ጊዜ ሶስት C3H6 ይሆናል ማለት። ስለዚህ ካርበን ነምበሩን በኤን ቦታ ሳብስቲቱት ያደግሞ እየተካን አልኪኖችን በቀላሉ ማወቅ እንችላለን ማለት ነው። ሶስተኛው ሃይድሮካርበን አልካይን ነው። አልኪን ከኤ ወደ ኢ ሲቀየር፣ እዚጋች ኢ ሌተር ወደ ዋይ ሲጠቀር አልካይን እንላለን። ጄነራል ፎርማ CnH2n-2 ነው ማለት። አልኪን ሲሆን ፕላስ ነበር። አልኪን ሲሆን ምንም አልነበረውም እዚህ ጋር። አሁን አልካይን ሲሆን ማይነስ ይሆናል ማለት ነው። ሁሉም ላይ ኤን የካርበን መጠን ነው የምትነግረን። ስለዚህ ኤን የካርበን መጠን ከሁለት ነው የምጀምረው። አሁን ካርበን ነምበር ሁለት ሲሆን እዚህ ጋር ሲቱ ማለት ነው። ሲቱ H2×2 ማለት ሁለት ጊዜ ሁለት ስንት ነው? አራት። አራት ሲቀነስ ሁለት ይሆናል። ስለዚህ ኤን ስሪ ሲሆን እንደዚህ እያልን ለሁሉም ነምበር ኦፍ ካርበን የአልካይን ዘሮችን ካልኩሌት አድርገን በዚህ ፎርሙላ መሰረት ማስቀመጥ እንችላለን። ስለዚህ የካርበንን መጠን በዚህ ፎርሙላ እያስገባን የተለያዩ አልኪኖችን ማወቅ እንችላለን ማለት። ስለዚህ አልኬን ሲሆን ይሄኛው ፕላስ ይሆናል። ከአልኪን አልኬን በሁለት ሃይድሮጂን ከፍ ይላል። አልኬን ከአልካይን አራት ሃይድሮጂን ከፍ ይላል ማለት ነው። ስለዚህ በመሃላቸው እነዚህ ሶስቱ ፋንክሽናል ግሩፖች ሁለት ሁለት ሃይድሮጂን ልዩነት አለ ማለት ነው። አንድ እስቲ ሶስቶችን ፋንክሽናል ግሩፖች መልሰን ሪቫይዝ እናድርግ። የሶስቱ ልዩነታቸው ጄኔራል ፎርሙላቸውን ብናይ አልኬን CnH2n+2 ነው። አልኪን CnH2n፣ አልካይን ደግሞ የአልኬን ተቃራኒ ነው። እዚህ ጋር ፕላስ ነበር፣ እዚህ ጋር ማይነስ ይሆናል ማለት ነው። አልኬን ላይ የካርበን መጠን ወይም ነምበር ኦፍ ካርበን ከአንድ ነው የሚጀምሩ። አልኪን እና አልካይን ሲሆን ከሁለት ይጀምራል ማለት ነው። ባለ አንድ ካርበን አልኬን CH4 ነው ትንሹ ባለ፣ ምክንያቱም እዚህ ጋር ካርበን ከሁለት ስለሆነ የሚጀምረው። ባለ ሁለት ካርበን አልኪን ትንሹ አልኪን ይሄ ይሆናል። ትንሹ አልኪን C2H4 ይሆናል ማለት ነው። ከስም ራሱ ብናይ እዚህ ጋር ኤ ነበር፣ ኤ ወደ ኢ ይቀየራል፣ ኢ ወደ ዋይ ይቀየራል ማለት ነው። ስለዚህ አልኬን ላይ ኤ የነበረች አልኪን ሲሆን ወደ ኢ ትሄዳለች፣ ኢ አልኪን ላይ የነበረች አልካይን ሲሆን ወደ ዋይ ትቀይራለች ማለት ነው። ከዚህ በሚቀጥለው ክፍላችን ቶፒካችን ላይ እነዚህ ሶስቶችንም አልኬን፣ አልኪን እና አልካይን
ሲም አሰጣጣቸውን እናያለን።